ሁኔታዎች የሉ። ስለዚህ መቀልበስ መቻል አለበት። ይህ ሁኔታ መለወጥ መቻል አለበት። ለዛ ደግሞ ትግል ይፈልጋል። ስለዚህ አማራ ብሔራዊ ንቅናቄ የአማራ ህዝብ የገጠመውን የህልውና ፈተና በመቀልበስ አማራ ከሌሎች ወንድሞቹ ጋር እኩል በአንደኛ ደረጃ ዜግነት የሚኖርበትን ሁኔታ ለመፍጠር የተመሰረተ ድርጅት ነው። አሁን ማቋርጣለሁ። ዶክተር አማራ የህልውና ችግር ተጋርጦበታል ለማለት እንዴት ያስደፍረናል? ይህንን ማብራራት አለቦት። ምክንያቱም የአማራ ህዝብ በጣም ሰፊ ህዝብ ነው። በቁጥር ሁለተኛውን ቁጥር የሚይዝ ነው። በኢትዮጵያ ውስጥ በጣም ሰፊ ነው እና የዚህ የህልውና ችግር ማለት የመጥፋት ችግር እንዴት ሊጋረጥበት ይችላል? ይሄ ሰፊ ህዝብ አይደለም ወይ? በጣም አናሳ ብሄር እና በቁጥር እየተመናመነ የመጣ ቢሆን ይሄ ስጋት ይገባኛል። ነገር ግን አንዳንድ ሰዎችም ይህን ምክንያት የማይረዱት እና የማይቀበሉት ከአማራ ስፋት እና የቁጥር መብዛት የተነሳ እንዴት እንደዚህ አይነት የህልውና ተግዳሮት አለበት ብለው ያምናሉ? አንድ ህዝብ በቁጥር ብዙ መሆኑ ለህልውና ዋስትና ይሆናል። አንደኛ እንዴት ተጠፋሉ ብለ ያስባል። ባለፉት ተከታታይ 3 የኢትዮጵያ ህዝብ ቆጠራዎች እንኳን ዴሞግራፊውን ስናየው የአማራ ህዝብ በከፍተኛ ሁኔታ ቁጥሩ እየቀነሰ ነው የመጣው። ይህ ትልቅ ስጋት ነው። ህልውና ስጋት አለ ሲባል በአገርሽ ውስጥ ተረጋግተሽ መኖር መቻል አለብሽ። ሰርተሽ ሀብት አፍርተሽ መኖር መቻል አለብሽ። ያንን አንድ ሰው ሰርቶ ካልኖረ የጥቃት ፈተና ነው። የህልውና ፈተና ነው። ለምሳሌ በ1980ዎቹ ኦሮሚያ ውስጥ ይኖሩ የነበሩ አማሮች ሰፊ እልቂት ተፈጽሞባቸዋል። በበደኖ፣ በአርባ ጉጉ፣ በሐረር፣ በአሰቦት ገዳም ማሲቭ የሆነ ጀኖሳይድ ሲፈጸም ነበር። የዘር ማጥራት፣ የዘር ማጥፋት ወይም ደግሞ በሰብአዊነት ላይ የሚፈጸም ወንጀል የተለያየ ቃል ሊሰጡት ይችላሉ። እኛ የዘር ማጥፋት ተፈጽሟል ብለን ነው የምናስበው። አሁንም ድረስ ከትላንት ወዲያ ቤንሻንጉል ጉሙዝ የሚባለው የድሮ ጎጃም መተከል ውስጥ አማሮች እየታረዱ እየተጣሉ ነበር። ስለዚህ እነዚህ አማራ ላይ ያነጣጠሩ የዘር ጥቃቶች ለህልውናችን ትልቅ ስጋት ይፈጥራል። ዶክተር ባኮት ያብራሩ። ጥቃቶቹን እረዳለሁ፣ በአማራ ላይ ተሰንዝረዋል የተባሉ ጥቃቶችን እረዳለሁ። ነገር ግን የህልውና ፈተና የሚለውን አሁንም ይሄ ሰፊ ህዝብ እንዴት ነው ልጠፋ ነው ብሎ በዚህ ልክ የሰጋችሁለት? ለዚህ ህዝቡ እንኳን የሰጋ አይመስለኝም። ነገር ግን ፓርቲው በዚህ ልክ አላማዬ ይሄ ነው፣ የህልውና ችግር አለበት የአማራ ህዝብ ብሎ ለምንድን ነው የሰጋው? ታላቅ ህዝብ አይደለም ወይ? የአማራ ህዝብ ታላቅ ህዝብ ነው። ግን ደግሞ ብዙ ፖለቲካ ቡድኖች አማራ ጠላታችን ነው መጥፋት አለበት ብለው ፕሮግራም ቀርጸው እየሰሩ ነበር። በወልቃይት በሰሜኑ የሀገራችን ክፍል በሰሜን የአማራ ግዛት ብንወስድ ወልቃይት ጠገዴ ላይ አማሮችን ታዋቂ የነበሩ የወልቃይት ሰዎችን የመግደል እነሱን የማጥፋት ሚስቶቻቸውን አግብቶ የሌላ ብሔር ሰዎች እንዲወልዱባቸው የማድረግ ቤዚካሊ ዲዛይን የተደረገ ሶሻል ኢንጂነሪንግ ይሰራ እንደነበር ግልጽ ነው። ሲስተሚክ የሆኑ ማሳያዎች አሉ። የህልውና ችግር ሲባል እኮ ሰፊ ነው። ኢኮኖሚካሊ እንዳታድጊ፣ በመልማት እና በመበልጸግ ጸጋሽ ልክ እንዳታድጊ ማድረግ ሰው ሰርቶ ካልኖረ በህይወት የመኖር መብቱ እንደተገፈፈ ነው የሚቆጠረው። ስለዚህ አማራ ሲስተማቲካሊ እንዲደህይ፣ ህጻናት እንዲቀነጭሩ፣ ሴቶች በወሊድ መቆጣጠሪያ ሰበብ የወሊድ ምጣኔው እንዲቀንስ ማድረግ፣ ሌሎችም ጥቃቶች አጠቃላይ ከዚህ በላይ የህልውና ስጋት ማለት ምን ሊሆን ይችላል? በመላው አገር ላይ የህፃናት አሁንስ ቢሆን መቼ ደላቸው? እናቶችስ ቢሆን በግድ አይደለም ወይ? በሌላው አገር ላይስ የወሊድ መቆጣጠሪያ ቴሌቪዥኑን የሞላው ሚዲያውን የሞላው
በየጊዜው የሚወተወተው ለአማራ ህዝብ ብቻ ነው ብሎ ያስባሉ ዶክተር? ምክንያቱም በሬዲዮኔን በከፈትኩ ቁጥር ስለ ወሊድ መቆጣጠሪያ ይሰማለው፣ ቴሌቪዥን ሳበራ ስለ ወሊድ መቆጣጠሪያዎች እወተወታለው። ስለዚህ ይሄ እንዴት ብቻውን አማራ ህዝብ ላይ ያነጣጠረ ጥቃት ነው ብሎ ያስባሉ ወይም ትንኮሳ ነው ብለው እንዴት ያስባሉ? ምን መሰለሽ፣ ናሽናል ዳታዎችን በብሔራዊ ደረጃ ያሉ መረጃዎችን ስታይ አማራ ክልል በወሊድ ምጣኔ ዝቅተኛው ያለው ክልል ነው። እነዚህን አገልግሎቶች በመጠቀምም ከፍተኛ ነው። የህፃናት መቀንጨር 46% ከብዙ ክልሎች በታች ነው። ይህ የሆነው ደግሞ አማራ ክልል አንድ ሁለት ሶስተኛውን የሰብል ምርትና አንድ አራተኛውን የሀገሪቱን ቀንድ ከብት በያዘበት ሁኔታ ነው። ስለዚህ ብዙ የተሰሩ ሪሰርቾችንም ስታይ ሲስተማቲካሊ አማራ ጥሩ ባልሆኑ ነገሮች ከፍ ብሎ እንዲታይ፣ ለምሳሌ በህፃናት በጨቅላ ህፃናት ሞት፣ በህፃናት መቀንጨር፣ በእናቶች በወሊድ ሞት፣ በእነዚህ ኢንዲኬተሮች ከናሽናል አቬሬጁ በታች ነው። በሌላ በኩል ደግሞ በትምህርት ተሳትፎ፣ በመንገድ መሰረተ ልማት፣ በመብራት ስርጭት፣ በውሃ፣ በሌሎች ፋሲሊቲዎች ስታይ አማራ ክልል ደግሞ ዝቅተኛ ነው። ስለዚህ ዲዛይን በተደረገ መንገድ አማራን የማቀጨጭ የማቆርቆዝና ግራጁዋሊ ህልውናው ፈተና ውስጥ እንዲወድቅ የማድረግ ስራ በአለፉት 27 ዓመታት ህወሓት መራሹ መንግስት ሲፈጽም ነበር ብዬ አስባለሁ። እርሶ የሚያራምዱት ንቅናቄ እሾህን በእሾህ አይሆንቦትም ወይ? አንደኛ ኢትዮጵያ ውስጥ ባለፉት 27 ዓመታት ፌዴራሊዝም ስርዓት ሲተከል፣ ህገ መንግስቱም ሲቀረጽ መሰረታዊ የመደራጀት አውታር ሆኖ የሚያገለግለው ብሔርን መሰረት ያደረገ ነው። ክልሎች ሲዋቀሩ ብሔርን መሰረት አድርጎ ነው። ኢትዮጵያ ውስጥ ባለፉት ዓመታት የተፈጠሩ ብዙ የፖለቲካ ድርጅቶችም ብሔራቸውን መሰረት አድርጎ ነው። ልዩነታችን ምንድን ነው? ብዙዎቹ እነዚህ የብሔር ድርጅቶች አማራ ጠላታችን ነው፣ ስለዚህ አማራን መታገል አለብን ብለው ኤክስፕሊሲትሊ ጠላት ለይተው የተመሰረቱ ናቸው። እኛ ደግሞ ጠላት ለይተን ሳይሆን አማራ በአማራነቱ ተጠቅቷል፣ በአንድነት ካምፕ ውስጥ ሆኖ የአማራ ህዝብ ጥያቄዎች ሊመለሱ አይችሉም፣ የአንድነት ኃይሉ የሚባለው የአማራን ጥያቄዎች ይሸሻቸዋል፣ ይፈራቸዋል። ስለዚህ ምንም አማራጭ የለንም። በብሔራችን ተደራጅተን ከሌሎች ዲሞክራቲክ የሆኑ የኢትዮጵያ የፖለቲካ ኃይሎች ጋር ስርዓት ወዳለው ድርድር መግባትና የአማራን ህዝብ ፍላጎቶች፣ ጥቅሞች ማስከበር፣ ህልውናችን ማስጠበቅና ለኢትዮጵያዊነት ፕሮጀክትም አማራ ሲያበረክተው እንደነበረው ሁሉ ድርሻውን ማሳደግ ያስፈልገናል ማለት ነው። እንግዲህ የሚነሳው ቅሬታዎች ይሄ በብሔርተኝነት ጉዳይ ላይ ብዙ ሰዎች የሚያነሱት ውስጡ ብቀላ አለው፣ ደግሞም ያኛውን ስርዓት ተቃውሞ እንደገና እሱን የሚመስል ታሪክ መድገም ሳይሆንም ወይ ለአንድ ብሔር በጣም በመቆርቆር ያኛውን ስትቃወሙት ወይ ደግሞ ሲጠላ የነበረውን ስርዓት መልሶ መድገም አይሆንም ወይ? እንደገናስ ደግሞ ብቀላስ የለውም ወይ? ውስጡ በቀል አለው ብለው የሚያስቡ አይ ቲንክ በአማራ ህዝብ ላይ ባለፉት ዓመታት በደል ያደረሱ የፖለቲካ ቡድኖች ይመስሉኛል። ህዝባችን እንደ ህዝብ በጣም ሰፊ ህዝብ፣ ሌሎችን አቃፊ ህዝብ፣ ሌሎችን ገፊ ያልሆነ ህዝብ ነው። የኛ የፖለቲካ ፍልስፍና የፖለቲካ ተክለሰውነትም ከህዝባችን የሚቀዳ ነው የሚሆነው ማለት ነው። ስለዚህ በቀል በእኛ አእምሮ ውስጥ የለውም። ግን ደግሞ ባለፉት 50 ዓመታት ባለፉት 27 ዓመታት አማራ የደረሰበት አንገድ መድፋት ለወደፊት መደገም የለበትም። ሌላው አማራ የመጨረሻ ገቢ ነው። ወደ ብሔር ድርጅቶች ውስጥ ማን ነበረ? ማህድ ፕሮፌሰር አስራት መሰረቱት ህወሓት በጥቂት ዓመታት ውስጥ አባላቶቹን በማሰር በመግደል በማሰደድ ፕሮፌሰር አስራት እንዲጠፉ ድርጅቱ እንዲበተን ነው ያደረገው። ከዛ በኋላ የአማራ ህዝብ ጄኒዩን የሆነ
የሚወክለው ድምፁም ያሰማለት እንኳ ድርጅት ስላልነበረው ያ የግድ ያስፈልገዋል። ልንበቀል ግን አልተደራጀንም። በግሌ እኔ ብጠይቅኝ የበቀል ስሜት የለኝም። በህዝባችን ላይ የተፈጸሙት ባለፉት ዓመታት ጥቃቶች ይቆጨኛል እንደ አማራ። ግን ደግሞ ይህን ጥቃት ያደረሱት የፖለቲካ ቡድኖች በወንጀላቸው መጠየቅ መቻል እንዳለባቸው አምናለሁ። በማንም ህዝብ ላይ ግን የፖለቲካ ቡድኖችም ሆኑ አማራ ግለሰቦች ጥቃት እንዳደርጉ አልፈቅድም። ያንን የምታገላለሁ ማለት ነው። ድርጅታችንም ማንም ህዝብ ላይ ጥቃት እንዲደርስ በቀል እንዲፈጸም በፍጹም አንፈልግም። የአማራው ገበሬ ኦሮሚያስ ካለ ከአርሲ ገበሬ በተሻለ ተጨቁኗል? አዎ በተለየ ተጨቁኗል። በምን? ምክንያቱም የቅርብ ጊዜ ምሳሌዎችን እንውሰድ። ኦሮሚያ ስላነሳሽ፣ ኦሮሚያ ምስራቅ ወለጋ ውስጥ የሚኖሩ ብዙ የአማራ አርሶ አደሮች አሁን ከሁለት ሄክታር በላይ ያለ ይዞታችሁ የእናንተ አይደለም እየተባሉ መሬታቸው እየተቀማ እንደሆነ የቅርብ ጊዜ ሚዲያ ላይ ሰምተናል። እኛም ድርጅት ቢሮ መጥተው ሪፖርት አቅርበዋል። ብዙ አካባቢዎችን ቤንሻንጉል ጉሙዝ ኦሮሚያ ላይ አገራችሁ አይደለም እየተባለ እየተፈናቀሉ ያለበት ሁኔታ ነው ያለው። ባለፉት 6 ወራት ብቻ ከ3000 በላይ አርሶ አደሮች ተፈናቅለዋል። ግማሾቹ ባህር ዳር 2 ካምፖች ላይ ይገኛሉ። ከስድስት ወር በፊትማ ካነሳ ነው ከጫፍጫፍ ኢትዮጵያ ገና እየተናጠች ያለችበት እና በአንጻሩ ያልተረጋጋችበት ጊዜ ገና ምጥ ውስጥ ጭንቅ ውስጥ ያለችበት ጊዜ ነው። ነገር ግን ያኛውን ስርዓት ካየ ነው ምክንያቱም በዛ ስርዓት ውስጥ ነው ተመድሏል እያሉኝ ያሉት። በዛ ስርዓት ውስጥ ነው የዘር ማጥፋት ተደርጎበታል፣ ህጻናት ቀንጭረዋል፣ ሴቶች እንዳይወልዱ ተደርገዋል እያሉኝ የነበረው። የዛን ጊዜ የአርሲ ገበሬ ከአማራው የተሻለ ምን ደልጦት ነበር? ይዞምራሩ አጠቃላይ ኢንዲኬተሮችን ካየሽ ከውጭ የምናያቸውን ኢንዲኬተሮች ማየት ትችላለሽ። የአማራ ህዝብ እንዲዳህ ተደርጓል ባለፉት ዓመታት። ብዙ አካባቢዎች አሁን አርሶ አደር ጫማ ይለብሳል። ኦሮሚያስ ላይ እንደዚሁ የመሬት ጥያቄ ያሉት? እሺ፣ በጣም ድሃ የሚባለው በዓለም ላይ ድሃ የሚባለው ህዝብ በአሁኑ ሰዓት የአማራ ህዝብ ነው። ማጆሪቲው ደግሞ አርሶ አደሩ ነው፣ ጫማ አይለብስም። እያላቸው ደግሞ እንደ ባህል ወስደው ደግሞ የማይገዙ አሉ። አሁን ወንድሜ ቅድም ያወራን የገንዘብ ችግር አይደለም፣ የገንዘብ ችግር ሳይሆን አይመቸኝም የሚለው ነገር ነው። እና ቦቱም እስከ ላይ ስለሚያጠልቀኝ ያወላድፈኛል አለው ሰው። ወደፊት በቃ እንግዲህ መቼም እንግዲህ ጫማ መልበስ ምን ችግር አለ አላት። እንግዲህ ከነገ ዛሬ ጀምሬ እንግዲህ ገዝቼ ለብሳለሁ እና ይጠቅማል። ይሄ መጥቀሙን እያወቅ ነው፣ ግን እንደ ባህል የሆነ አዘውትረን ሆን ብለን አንለብሱ። የእውቀት የአመለካከት ችግር እንጂ የገንዘብ እጦት አይደለም። ገንዘብ የተወሰኑ የቤት ትንሽ እንዲያው 5-6 እንዲያው ያጡ ሊኖሩ ይችላሉ እንጂ እኛ ላይ የገንዘብ እጦት ነው ተብሎ የሚነገር አይደለም። ቅድም እንዳልኩሽ የኑሮ ሁኔታው በጣም በዝቅተኛ የደህንነት ደረጃ ቢኖር ነው። ባይዘው ይህን ነገር ሚዲያዎች በደንብ ቢሰሩበት ደስ ይለኛል። አንዳንዴ ከሌላ አካባቢ የመጡ ሰዎች አማራ ገጠር ውስጥ ሲገቡ በጣም ሾክ ያደርጋሉ። የደህንነት ሌብሉ አብሶሉት የምትይው የደህንነት ደረጃ ነው። ስለዚህ ዲስአድቫንቴጅ ደሆነ አርሶ አደር ነው ማለት እንችላለን። ዝርዝር ጥናት መስራት ያስፈልጋል። በእርግጥ ይህም የርፈራውን አላቋርጦት ነው። ይቅርታ፣ ወደ ኦሮሚያ ሄደው ያውቃሉ? ገበሬዎችን አይተው ያውቃሉ? በጣም የደላቸው ገበሬዎች፣ በጣም ደስተኛ ገበሬዎች፣ በምርታቸው እንደ ልባቸው ሸጠው በጣም ጫማ የገዙ ልጆቻቸውን ያለፈላቸው ገበሬዎች አይተው ያውቃሉ? አንጻራዊ እንውሰደው ከተባለ ነው። አጠቃላይ የኢትዮጵያ አርሶ አደር ድሀ ነው፣ በዝቅተኛ የኢኮኖሚ ሌብል ላይ የሚገኝ ነው። እኔ ምልሽ ይህ ፐርሰናል ጀጅመንቴ ነው። ስታዩ የኦሮሚያ አርሶ አደር ይሻላል ብዬ አስባለሁ። ይህንን የአማራ ብሔራዊ ንቅናቄ መሪ ስለሆንኩና ፖለቲካሊ ጌን ለማድረግ አይደለም የምናገረው፣ ጀኒውንሊ ስለማምንበት ቢያንስ ኦሮሚያ ብዙ አርሶ አደር የሚሻል አይነት እንትን አያል። በምን ይዘርዝሩ? በምን የተሻለ ከአማራ ገበሬ በጣም የተሻለ ነው? በዚህ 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 ጨማለሁ። ኦሮሚያ እና ደቡብ ብዙ አርሶ አደሮች የኤክስፖርት ምርት ነው የሚያመርቱት። ኢንቨስተሮች ናቸዋ።
ኢንቨስተሮቹ መሬታቸውን እኮ ስቲል እኮ ገበሬዎቹ በኪራይ ተወስዶባቸው እስከ ዛሬም እኮ ከኦሮሚያ የሚነሱ ጥያቄዎች የመሬት ጥያቄዎች አይደል? መሬቶቻችን ተነጥቀን ምናልባት ጥያቄዎች ቤቲ ሚስኮንስትሩድ እንዳታረጊ። የአማራ አርሶ አደር ጤፍ ነው የሚያመርተው፣ በቆሎ ነው የሚያመርተው። በቆሎ ዛሬ 600-700 ብር ነው በኩንታል የሚሸጥ አይደል? አገሪቱን ይቀልባል። ኤክስፖርት የሚያመርቱ አካባቢዎችን የሚቀልብ አርሶ አደር ነው ያለን በዝቅተኛ ዋጋ። አንጻራዊ የሌሎች ሀገሮች የሌሎች ክልሎች እና አካባቢዎች አርሶ አደሮች ግን የተሻለ ገቢ ያገኛሉ፣ ኤክስፖርት ያደርጋሉ ተደራጅተው። በብዙ ነገር እንትን ማለት እንችላለን። አማራ ክልል አይሱዙ ያለው አርሶ አደር አታገኝ ትችላለሽ። ደቡብ ኦሮሚያ ላይ ብዙ አርሶ አደሮች መኪና ያላቸው አርሶ አደሮች አሉ። አንጻራዊ ነው ይህም ኮም እናወዳድረው ከተባለ ነው እና በጣም ዳርሶ አደር ነው ያለው ስፋችን። አሁንም ይሄ ነገር በጣም ይቅርታ ያድርጉልኝ ዶክተር፣ በጣም ነገሩን አጠበበው ብዬ ነው። በ27 ዓመት የአገዛዝ ውስጥ ሁሉም ብሔር ህመም አለበት፣ ሁሉም ብሔር ስቃይ አለበት። በተለይ እንዳሉኝ እረዳለሁ፣ አማራ ክልል ያለውን የትምህርት ቤት እጥረቶች፣ በኦሮሚያም እንደዛው ለብዙ ብዙ ኪሎ ሜትር እየሄዱ የሚማሩበት ሁኔታ አለ። አንድ ብሔር ብቻ ደልቶት ኖሯል የሚለው ነው እንግዲህ ከጫፍጫፍ የህዝቡን እንቅስቃሴ አንድ ላይ ያጋመው እና ያስነሳው የሚመስለኝ እና ይህ ንጽጽር መልካም ይመስሎታል? ብዙም ርቀት ያስኬደናል ብለው ያስባሉ? አሁን ያኛው የጠላ ነው አይደገሙም ወይ? ብሔርተኛ ድርጅቶች አሉ። የኦሮሞ ብሔርተኛ ድርጅቶች የሚታገሉት የኦሮሞ አርሶ አደር ባመረተው ልክ ተጠቃሚ አይደለም ብለው ነው አይደለም? በዚህ ፋክት እንስማማለን ይመስለኛል። አርሶ አደሩ ከመሬቱ ይፈናቀላል፣ ይዘረፋል፣ ያመረተው ልክ ተጠቃሚ አይደለም ነው። ይህ ፋክት ወደ አማራ ከወሰድ ነው ቢብስ እንጂ ከዚህ የተሻለ ሁኔታ የለም የሚለው ያስማማናል። በእርግጥ እንደዚህ አይነት ኮምፓሪዝኖች ሰብጀክቲቭ ናቸው፣ ጥናት ይፈልጋሉ። ግን ስቲል በብዙ ነገሮች የታተሙ ሪፖርቶቹንም ስናይ የአማራ ክልል ዝቅ ያለ ይመስለኛል። የኑሮ ሁኔታቸውም ያርሶ አደሩ በጣም ዝቅተኛ ነው ብዬ አስባለሁ። አማራ ለእነዚህ ዓመታቶች በተለይ በቅርብ ጊዜ ውጭ በሀያ ቅርብ ጊዜ እንኳን አይባልም ለሀያ ዓመታቶች ጭቆና ውስጥ ገባ የሚባለው ኢትዮጵያዊ ነኝ በማለቱ ነው። ኢትዮጵያዊነት በማለቱ ኢትዮጵያዊነት አንድነት ኢትዮጵያዊነት በሚለው ነው ዋጋ የከፈለው ይባላል። እና ቀረ ማለት ነው አሁን ይሄ ኢትዮጵያዊነት የሚባል በቃ ወደ አማራነት ተቀየረ ዶክተር? አይቀርም። አንደኛ ኢትዮጵያን በመፍጠር ሂደት የአማራ ህዝብ የአንበሳውን ድርሻ ይወስዳል። ስለዚህ አማራ የመጨረሻ የአማራ ብሔራዊ ንቅናቄም የአማራ ድርጅቶችም የመጨረሻ ግባቸው ዲሞክራሲያዊ የሆነች የተሻለ ዲሞክራሲ ያላት ኢትዮጵያን መፍጠር ነው። ግን ደግሞ ሌሎች በብሔራቸው ተደራጅተው ጥቅሞቻቸውን እያስከበሩ ነው። አማራ ለምን አይደራጅም? መደራጀት መቻል አለበት። ያን ስንደራጅ ግን ሌሎች እንደሚሉት ከኢትዮጵያ ለመገንጠል ለመሸሽ ወይም ኢትዮጵያን አፍርሰን የራሳችን ሀገር ለመገንባት ሳይሆን ቅድም እንዳልኩሽ ህልውናው ጥያቄ የገባበትን ሁኔታ በመቀየር የመጀመሪያ ህልውናውን ማስከበር፣ በአማራነቱ የሚደርስበትን ጥቃት መከላከል፣ ከዛ ደግሞ ለኢትዮጵያዊነት ፍላጎት ካላቸው ኃይሎች ጋር የራሱን ኮንትሪቢዩት በማድረግ ኢትዮጵያዊነት እንዲያብብ እንዲያድግ አንዱ ማይገፋባት አንዱ በተለየ ሁኔታ ማይጠቀምባት ኢትዮጵያን የመፍጠር የመጨረሻ ግብ ነው። ስለዚህ ከኢትዮጵያዊነት አማራ አይሸሽም። ሌሎች ቢሸሽ እንኳ የመጨረሻ ሊሆን የሚችለው አማራ ነው። በብሔር ከመደራጀት የጸደደ ፕሮግራም አላችሁ ለሁሉም ይጠቅም? የአማራ ብሔራዊ ንቅናቄ ሀገራዊ ፓርቲ ነው፣ የክልላዊ ፓርቲ አይደለም። ሀገራዊ ፓርቲ ሲባል ለምሳሌ ሀገራዊ ፓርቲ ለመመስረት 1500 መስራች ድምፅ ነው የሚያስፈልግ። ከዚህ ውስጥ 40%ቱን አማራ ክልል ነው የሰበሰብ ነው፣ 60%ቱን ደግሞ አዲስ አበባ፣ ኦሮሚያ፣ ደቡብና ቤንሻንጉል ጉሙዝ ክልል ነው። ስለዚህ አንደኛ
በእነዚህ ቦታዎች ለሚኖሩ አማራዎች ዘብ የመቆም አላማ አለን። ሌላው ግን ኢትዮጵያ ውስጥ ቁጥራቸው ዝቅተኛ የሆኑ ብሔሮች አሉ። እነሱም ትልልቅ ከሆኑ እንደ አማራ እንደ ኦሮሞ አይነት ህዝቦች ሶሊዳሪቲ ይፈልጋሉ። የአማራ መጠንከር ለጉራጌ፣ ለደቡብ ወይም ደግሞ ለቤንሻንጉል መከታ ማይሆንበት ምክንያት የለም። ስለዚህ በእኛ ሀሳብ ምንድን ነው? ጠንካራ አማራ ለሌሎች ወንድሞቻችንም መከታ ይሆናል። ጠንካራ የአማራ አደረጃጀት ካለም ሌሎች በሚጠቁበት ጊዜ ከነሱ ጋር በሶሊዳሪቲ እንቆማለን ማለት ነው። ለኢትዮጵያም መልካም እድል ይዞ የሚመጣ ይመስለኛል። ምክንያቱም ኦልሬዲ ህብረ ብሔራዊ የሚባሉት ድርጅቶች ከአማራ ውጭ ሌላውን ማሰባሰብ አልቻሉም። አንድ ወቅት አንድ የትልቅ የፖለቲካ ምሁርና ፖለቲከኛ ምንድን ነው ያሉት? ህብረ ብሔራዊ ድርጅቶች ውስጥ ያሉ ሰዎችን እኮ ብሔራቸው ማን እንደሆነ እናውቃለን ብለዋል። ስለዚህ አማራ ብቻውን ያለበት ህብረ ብሔራዊ የሚባለውም ውስጥ ከሌሎች ወንድሞቻችን ጋር እንነጋገር ቢባል እንደራደር ቢባል ሌላው እነሱ በብሔራቸው ተደራጅተው እኛ ህብረ ብሔራዊነት ላይ ቁመን የተለየ ጥቅም ስላገኙ ነው ህብረ ብሔራዊ ኢትዮጵያ ኢትዮጵያ ብቻ የሚሉት የሚለው ናሬሽንም ትክክል እንደሆነ የሚያሳይ ስህተት የሆነ አሰላለፍ ነው። ስለዚህ አማራ ምንም የሚያሳፍረው ነገር የለም፣ የሚጎዳው ነገር የለም። አማራ ነኝ ስላለ አማራ ነኝ ብሎ ግን ፋይናል እንትኑ ምንድን ነው፣ የመጨረሻ ግቡ ምንድን ነው የሚለውን መጠየቅ ጥሩ ይመስለኛል። ስለዚህ ፌዴራሊዝም ራሱ ፕሪንሲፕሉ እነዚህ የተለያዩ የብሔር ፌዴራሊዝም፣ የቋንቋን መሰረት ያደረገው ፌዴራሊዝም፣ በብሔርሽ ትደራጃለሽ፣ ፍላጎቶችሽን ጥቅሞችሽን አርቲኩሌት ታደርጊያለሽ፣ በጠረጴዛ ዙሪያ ትቀመጭና የእኔ ፍላጎቶችና ጥቅሞች እነዚህ ናቸው፣ የአንቺ ፍላጎቶችና ጥቅሞች ምንድን ናቸው፣ እናቀርባቸው፣ ስርዓት ባለው መንገድ እንደራደር ነው። እንደ ህወሓት ባለፉት ዓመታት ሲያደርግ እንደነበረው ስርዓት ያጣ ድርድር ሳይሆን በስርዓት ትነጋገራለሽ። ፖለቲካ ማለት ያ ነው። ዲሲፕሊንድ በሆነ መንገድ ተነጋግረሽ እኛም ጥቅሞቻችን እናስከብራለን፣ ሌሎችም ጥቅሞቻቸውን ያስከብራሉ፣ ዊን ዊን ሶሉሽን እናደርጋለን። ኢትዮጵያዊነትም የጋራ ፕሮጀክት መሆኑን ሁሉም ይገነዘበዋል ማለት ነው። እስካሁን እንዳየነው ብዙዎቹ ኢትዮጵያዊነት ሶሊ የአማራ ቢዝነስ እና የአማራ ፕሮጀክት ብቻ አድርገው መውሰዳቸው ህዝባችን ለጥቃት አጋልጦታል። ያ መቀየር መቻል አለበት ብለን እናስባለን። ስለዚህ ሁሉንም የሚያቅፍ እንቅስቃሴ ያላችሁ፣ ሁሉንም ደስ የሚያሰኝ፣ ሁሉንም የሚሰበስብ ተስፋ አለኝ። ምክንያቱም መሀድ ለምሳሌ መሀድን ብንወስድ ብዙ የደቡብ ኢትዮጵያ ህዝቦች በአባልነት በደጋፊነት ይንቀሳቀሱ ነበር። አሁንም ከሌሎች ብሔሮች በደጋፊ አባልነት መመዝገብ ስለሚችሉ በደጋፊ አባልነት የተመዘገቡ ወንድሞቻችን አሉ። ሂስቶሪካሊም ስናየው የአማራ ህዝብ ሌሎችን የሚገፋ ሳይሆን ሌሎች ወንድሞቹን አስተባብሮ ሀገር የመሰረተ ሀገር የጠበቀ በደሙ ሀገርን አጥንቶ የቆየ ህዝብ ነው። ስለዚህ ለሌሎች ወንድሞቻችን፣ ለሌሎች ኢትዮጵያውያንም፣ ለኢትዮጵያም የአማራ ብሔራዊ ንቅናቄ ጥሩ ተስፋ ይዞ እንደመጣ ይሰማናል በእኛ በኩል። አዎ ጥሩ ነው። እንግዲህ ወደ አብን የፌስቡክ ገጽ ልሄድ ነው። እርስዎ ከሚሉኝ ነገሮች ጋር ይጣረሳል። እርስዎ እንደሚሉኝ ሁሉንም ኢትዮጵያዊ ያው አማራ በጣም የሚወደድበት የነበረው እንቅስቃሴው ኢትዮጵያዊነት አስገድሎታል የሚባለው ቅድምም እንደነገርኩት ማለት ነው። ለዛም ነው ቅድም መልሼ የጠየቅኩት ሁሉንም የሚያቅፍ ስርዓት ዘርግታችኋል ወይ? ሁሉንም የሚያቅፍ የሚሰበስብ፣ ሁሉንም ደስ የሚያሰኝ፣ ልክ እንደ ድሮ ኢትዮጵያዊነትን የሚል አማራነትን ብቻ ሳይሆን ኢትዮጵያዊነትን የሚል ፕሮግራም አላችሁ ወይ ብዬ ጠየቅኩት። ለዛ ነበረ። እርስዎ ከሚነግሩኝ ደግሞ የፌስቡክ ገጻችሁ ይጣረሳል። የአማራ ብሔራዊ ንቅናቄ ገጽ ላይ ሄጃለሁ። ሰው በተፈጥሮ ፈጣሪውን ማክበር እንዳለበት ሁሉ ኢትዮጵያም ፈጣሪዋን አማራን ማክበር አለባት ይላል። ይሄ እንዴት አድርጎ ከሌላ ብሔር ጋር አስማማችኋል? መሰረታዊ እንትኑ ምንድን ነው? ይህን ያሉት አንድ የድርጅታችን አመራር ናቸው። ጋሻው መርሻ የአብን ድርጅት ጉዳይ ኃላፊ። መሰረታዊ ስቴትመንቱን ስታዩ ስህተት ነው ብለሽ የምታልፊው ባይሆንም
ከዚህ በተሻለ አገላለጽ መገለጽ ይችል እንደነበር አስባለሁ። እንዴታ ተርቆል ፈጣሪ ሲባል መፍጠር ከመለኮታዊነቱ ጋር የተያዘውን አይደለም እዚህ ጋር አገር መስራች ህዝብ ነው ያማራ ህዝብ አይደል? ኢትዮጵያን በመመስረት ሂደት ሰፊ አስተዋጽኦ አበርክቷል የሚለውን ለመግለጽ ለማሳየት ነው። ስለዚህ ያማራ ህዝብ ኢትዮጵያን በመፍጠሩ ሂደት ጉልህ ድርሻ ተጫውቷል የሚለውን ከኮት ተደርጋ ብቻዋን ከኮንቴክስት ውጭ ስለተጻፈች ብዙ ሰው ሲያነጋግር እንደነበር አቃለ። ከኮንቴክስት ውጭ አልወጣም። ደግሞ አለው ሰው በተፈጥሮ ፈጣሪውን ማክበር እንዳለበት ሁሉ ኢትዮጵያም ፈጣሪዋን አማራን ማክበር አለባት። ስለዚህ አማራ ኢትዮጵያን ፈጥራለች ብለው ያስባሉ። ሰበውን ቋንቋ አርሳምኑበት የአማራ ህዝብ ኢትዮጵያን በመመስረት ሂደት ያንበሳውን ድርሻ ተጫውቷል። ሌሎችም የድርሻቸውን ተጫውቷል። የአማራ ህዝብ አበርክቶ ግን ትልቅ ነው ሰፊ ነው። ይሄ ታዲያ ቅድም እንዳልኩት ከሌላ ብሔር ጋር እንዴት ያናኖሯቸዋል? እንዴት ሳርጎ እንደ ፓርቲ ቀላቅላቸዋል? እንደገናስ ደግሞ ይሄን ሐሳብ ይዞስ እንዴት አገር ይመራል? ኢትዮጵያን በመፍጠር ሂደት ውስጥ ትልቅ አስተዋጽኦ አለን ማለት ሌሎችን ለምን ያስከፋል? እዚህ ላይ እንደዛ አይደለም የሚለው እንደዛም ቢሆን ያስከፋል። ኢትዮጵያን በመፍጠር ቀዳሚውን ቦታ እንይዛለን ብሎ ሰው ክሬዲቱን ከወሰደ ሌሎችን አንዳንዴ የሆነን ገለጻ የሆነን ኮድ የምትረጅበት መንገድ ወይም ለመረዳት የምትፈልጊበት መንገድ ይወስነዋል። ዶክተር ግልጽ እኮ ነው እዚህ ላይ ምን ያነበብኩሎት ነው ግልጽ እኮ ነው ኮንቴክስቱን ላሰውም እያሉኝ ነው። ኢትዮጵያን በመመስረት በዩ በመፍጠርም በዩ ሀገር ይፈጠራል አይደል? God created Dutch, the Dutch created the Netherlands ይላሉ ፈረንጆቹ። ፈጣሪ ደቾችን ፈጠረ፣ ደቾች ደግሞ ኔዘርላንድ የምትባል ሀገር ፈጠረ ይባላል። ኢትዮጵያውያን ናቸው የፈጠሯት አይደል? በዚህ የመፍጠር ወይም ኢትዮጵያን የማቆም ሂደት ውስጥ የአማራ ህዝብ ትልቅ ድርሻ ተጫውቷል። እሱን ያብራራል። ትልቅ ድርሻ አበርክቷል። ምን በምን እሱን ያብራሩ? በሁሉም ነገር በሁሉም ነገር አይሰራም። ያድበስባሽ ቃል ነው የሚሆነው። በምን ማለት መፍጠር ሀገር የመፍጠር ሂደት ፕሮሰስ ነው። አንደኛ ፔሪፈሪያል የሆኑ አካባቢዎቹን በማሰባሰብ በጋራ አላማ በኢትዮጵያዊነት ፕሮጀክት እንዲሰባሰቡ በማድረግ ሂደት አማራ ትልቅ አስተዋጽኦ አበርክቷል። ኦሮሞም እንዲሁ አስተዋጽኦ አበርክቷል። ትግራይ አስተዋጽኦ አበርክቷል። ኢትዮጵያን በመጠበቅም እንዲሁ በአርበኝነት ተጋድሎ በአድዋ ጦርነት ወቅት የአማራ ህዝብ አበርክቶ ትልቅ ነው። ማለት የፈለገው አማራ በኢትዮጵያ እየተጠቃ ነው፣ እየተሳደደ ነው። ሀገር የፈጠረ ሀገር የመሰረተ ህዝብ ይህ ጥቃት ሊደርስበት አይገባም የሚል መልእክት ስብሰባ ላይ ነው የተናገረው። ባይዘወይ ረዥም ማብራሪያ እየሰጠ እሱ ኮት አድርጎ ተጠቅሷል ነው አይ ቲንክ በተሻለ መገለጽ ይችል እንደነበር ቀደም ገልጫለሁ። እርሶ መሰረታዊነት ወይስ ደግሞ እንደ አብን ሊቀመንበርነቱ ይሄ ነገር ከሌላው ብሔር ጋር ግጭት ያመጣል ብለው አይሰጉም? በዚህ ንግግርስ አይ ሰዎች በተለየ መንገድ አዛብተው ተረድተውት ነው ብለው ይቅርታ ይጠይቃሉ? ብዙ ሰዎች በዚህ እንትን አዛብተው እንደተረዱት ገብቶኛል። አዛብተው ተረድተውታል። መሰረታዊ አገላለጹ ግን ያን ያህል ችግር ያለበት አይደለም። ስህተት አይደለም፣ በመሰረቱ ውሸት አይደለም የተናገረው። ስለዚህ እርሱም ያምኑበታል ይሄን ጉዳይ። ቅድም በገለጽኩበት መንገድ አማራ ኢትዮጵያን በመፍጠር በመመስረት ትልቅ አስተዋጽኦ ያበረከተ ህዝብ ነው። ስለዚህ ለዚህ አስተዋጽኦ እንደሌሎች ሊከበር ይገባል። አማራን ምታዋርድ ኢትዮጵያ ልትቀጥላት እንደሌሎች ያ እንደ ኦሮሞ እንደ ትግሬው እንደ ደቡቡ እንደ ቤንሻንጉሉም እንደሌሎች ያ ሆኖ ይቆጠራል እንጂ በተሻለ የተለየ ነገር የበላይነት ወይም ደግሞ ልክ እዚህ ላይ አፍሪካ እንደነበረ አነጋጋሪ አልተከበረም ነው። ባለፉት አመታት ቱ ቢ ፍራንክ በብሔሩ በብቸኝነት ማለት እንችላለን ሲጠቃ የነበረ አማራ ነው። እኔ ከቅርብ ጊዜ ከሶማሌው መፈናቀል ውጭ ኦሮሞ በብሔሩ
አገር አይደለም ልቀቅ ተብሎ ከሌላ አካባቢ ሲተናከል አላስታውስም፣ ስተት ከሆነ ታረሚኛለሽ። ትግሬም ሌላ አካባቢ የኖረ አገር አይደለም ልቀቅ ሲባል አላስታውስም። ሌሎችም ብሔሮች እንዲሁ። አማራ ግን በተለየ ሁኔታ ከሌሎች እኩል ትሬት አልተደረገም ነው። ስለዚህ እንሰንጥቀው ካልተባለ መሰረታዊ ፋክት ነው። ግን እንደነገርኩሽ አንዳንዴ ፖለቲካሊ እንትን ስትይ ሴንሲቲቭ ቢሆን እኔ ላልናገረው ይችላል። በተሻለ የሰዎችን ስሜት እንደዚህ ኢንተርፕሬት በማይደረግበት መንገድ ቢገለጽ ኑሮ ደስ ይለኝ ነበር በግሌ። ስለዚህ በዚህ ንግግር ላይ ምንም ከሌላ ብሔር ጋር የሚያጋጭ የለም ነው የሚሉት። ግን ይህን ነገር ይዞ ደግሞ ኦኬ አማራ ለካ እንደዚህ ነው እንዴ? ምክንያቱም ኦፊሻሊ ስለሆነ የወጣው ኦኬ ለካ አማራ እኔ ነኝ እንዴ አገር የፈጠርኩት የሚለው በሌላም ገጽ ላይ እንደዚሁ አለ። መለስበታለሁ። ይሄ ስለ አማራ ግጭቶችን ይፈጥራል ብለን እኛ እንደ ከሌሎች ብሔሮች ጋር በሰላም እንዳይኖር ጤነኛ ግንኙነት እንዳይኖረው እነዛ በጣም ከባድ ንግግሮች ሴንሲቲቭ ንግግሮች ችግር ይፈጥራሉ፣ እርስ በርስ ከሰዎች ብሔርን ከብሔር የሚያጋጭ የሚያላትም ያደርጋል የምለው ሌሎች ማስረጃዎች አመጣለሁ። ሰው ምንም ቤቲ አንድ ሀሳብ እዚህ ላይ ገልጫለሁ። እሺ እኔ አንዳንዴ ምን መሰለሽ የኢትዮጵያ የፖለቲካ ሁኔታ መበላሸቱ የምታየው አማራ የሚናገራቸው ማይነር ነገሮች ለሰፊ ኢንተርፕሬቴሽን ይዳረጋሉ። ብዙ ነገር እኮ ሲነገር እንሰማለን። ብዙ ነገር ሰሜን አካባቢ ያሉ ወንድሞቻችን አገር እናፈርሳለን እናጠፋለን፣ የአንድ ትግራዊ ከተነካ ወይም እኩል ካልተከበርና እንገነጥላለን ይባላል። ኦሮሚያ ያሉ አንዳንድ ወንድሞቻችንም መገንጠል ብንችል ማንም የሚያስቀረን የለም ብለው በይፋ ይናገራሉ። ከዛ ጋር ኮምፓረብል አይደለም ይሄን ነገር ስታይ። እርሶን መጠይቀው እኮ አሁን አብን ሊቀመንበር ስለሆኑና በገጾት ላይ ተደጋግሞ የተነሳና ሰዎችን ሊቀመንበር ስለሆኑ ትልቅ ፖዚሽንም ስለሆነ ሰዎችን ከሰዎች ጋር የሚያላትም እና አብሮ ተቻችሎ የማያኗኑር ንግግሮች ስለሆኑ ነው እንጂ መጠይቀው ማንም ሰው ሶሻል ሚዲያው ላይ በሚጽፈው ነገር ላይ ጠየቅበት ይችላል። በዚህ ጊዜ ሜክ ማድረግ የፈለኩት ፖይንት ምንድን ነው? አማራ ላይ አማራ ልክ በተለየ መንገድ ለኢትዮጵያ የተለየ ነገር ይጠበቃል ከአማራ ላይ እንጂ ብዙ ሰው ብዙ ነገር ይናገራል ነው። ያን ያክል ይህን ያክል ብዙ አወዛጋቢ መሆን አልነበረበትም ብዬ አስባለሁ። በጣም እኮ ከባድ ንግግር ነው ዶክተር። ለሌላ ሰው ለሚሰማው ሰው ኢትዮጵያን የፈጠረው አማራ ነው የሚለው ንግግር እኮ በጣም ሴንሲቲቭ ነገር። መፍጠር ማለት ቅድም ባልኩሽ መንገድ ሀገር መመስረት ነው ብዬ ለማስረዳት ያንበሳውን ድርሻ ይዛላሉኝ እኮ። ያ ይህንን ልክደው አንችልም። የአማራ ህዝብ ትልቅ አበርክቶ ያለው ህዝብ ነው። ኢትዮጵያን በመመስረት ሂደት ውስጥ ብዙ አበርክቶ አለው። የአንበሳውን ድርሻ ይወስዳል። ምንም የሚያወዛግብ ነገር አይመስለኝም። ይህም ደግሞ ሌሎችን የሚያስቀይም፣ ምክንያቱም ኮንትሪቢሽኑ እኩል ሊሆን አይችልም አይደል? አገር በመመስረት ሂደት ውስጥ የተለያዩ ህዝቦች ስለዚህ በእርሱ አመለካከት አገር በመመስረት ሂደት ውስጥ ኢትዮጵያን በመፍጠር ሂደት ውስጥ አማራ የአንበሳውን ድርሻ ከወሰደ ቀድሞ የተፈጠረው ኢትዮጵያ ውስጥ አማራ ነው ብለን ልናስብ ይችላል። እሱን እያልኩ አይደለም። እያልኩ ያለሁት ምንድን ነው? አማራ በአጠቃላይ ለኢትዮጵያ ባለውለታ ህዝብ ነው። ለደግሞ አገር ዋጅቷል፣ ጠብቋታል። ስለዚህ ይህን ስላደረግንና ለሀገር ትልቅ አስተዋጽኦ ስላበረከትን የተለየ እንጠቀም የሚል አይደለም። ያማራ ኢትዮጵያ ውስጥ በአንደኛ ደረጃ ዜግነት ልኑር፣ ከሌሎች ወንድሞችና እህቶች ጋር እኩል መብቴ ይከበርልኝ ነው። መሰረታዊ ጥያቄ እሱ ነው። ሌላውም ደግሞ እዚህ ጋር ያለኝ ያስኩት ማስረጃ እኛ አማራነት የሰውነት ዋልክ ነው ብለን እናምናለን። እንዴት ያውታል ይህንን ነገር? የፓርቲ ሊቀመንበር ስለሆኑ በሙሉ በርደኑ ነው ደርሰው ነው ማመጥ ችግር የለውም። አንድ ሰው ነኝ ብሎ ለማሰብ በአማራ ዋልክነት ነው የሚለካው? እሱን ማለት አይደለም። ክርስቲያን በሱ ንግግሩ ላይ የህዝብ ግንኙነት ኃላፊያችን ነው ማለት የፈለገው ምንድን ነው? አማራ ብዙ ሴቶች አሉት፣ ጥሩ ሴቶች አሉት።
ለኢትዮጵያዊነት የሚጠቅም ለኢትዮጵያዊነት ሴቶች አስተዋጽኦ ሲያበረክት የነበሩ ብዙ መልካም ሴቶች አሉት። ስታንዳርድ ልናረጋቸው እንችላለን ነው። ሪራፍቶት ከሆነ የክርስቲያን ንግግር በሪፖርተር ላይ የሰጡት መግለጫ ነው። የእሳቸው ንግግር ገብቶት ከነበረ እርሶ አማራነት ውሃ ልክ ነው፣ የሰው ውሃ ልክ ነው ብለን እናምናለን። ቃል በቃል ለማንበብ ያህል እዚህ አጠገቤን ያለው እኛ አማራነት የሰውነት ውሃ ልክ ነው ብለን እናምናለን። ውሃ ልክ ማለት ግንብ ሲሰራ የሚቀመጥ መለኪያዋ ግንቡ ትክክል መሆኑን ለማወቅ የምትቀመጥ መለኪያ ናት። ያ ኮንቴክስቱ ምንድን ነው? እሺ፣ የቀረበበት አውድ አማራ ብዙ መልካም እሴቶች አሉት ለኢትዮጵያዊነት ብሎ አማራ ከራሱ አስቀድሞ አገሩን አገሬን የሚል ነው። በዛ ኮንቴክስት ካየ ነው ይህ ጥሩ እሴት ነው። አማራ ሌሎችን በወንድምነት አቅፎ የሚይዝ ህዝብ ነው። ይህም እንዲሁ ጥሩ ኳሊቲ ነው፣ ጥሩ እሴት ነው። ስለዚህ እነዚህን እሴቶች ወስደሽ አገር በመመስረት አገር በማቆምና አገር ወደፊት እንድቀጥል በማድረግ ጠፍቶ ያለው እኮ ያ ነው አይደል? ኢትዮጵያን አደጋ ውስጥ የከተታት አሁን ሁሉም በብሔሩ ተደራጅቶ ሁሉም ቁሞ ሁሉም ከኢትዮጵያ ሊሸሽ ማለቱ ነው። አማራ ያድናላል። በዚያ ሴንስ ካየ ነው እንደ ስታንዳርድ ልንወስደው እንችላለን። እንደ ጥሩ ስታንዳርድ፣ እንደ ጥሩ ውሃ ልክ ልንወስደው እንችላለን። ይሄ አማራ እሴቶች ያንን መግለጽ ነው የፈለገው እንጂ አማራ ከሌሎች በኢትዮጵያዊነት ይበልጣል፣ አማራ ከሌሎች የተለየ ነው ሚልም አገላለጽ አልነበረም። በቅን ካየ ነው አው ቀንነት በቀንነት እንዴት ልንረዳው እንችላለን? ፍርጥ ያለ ዘርሽ ጋር የተጻፈው ነገር እንዳልኩት በጣም ሴንሲቲቭ ኢሹዎች ናቸው። የአማራ ህዝብ ደግሞ ከሌሎች ብሔር ወንድሞቹ ጋር ተጋብቶ የሚኖር ነው። በዚህ በትግሉም ቢሆን ብቻውን ያመጣው ነው ብሎ ታሪክ የሚናገረው ነገር የለም። ብቻውን አላልነው ወይም አልወጣኝም። ለያቸው ስለሆነ ነው ከነዚህ ተነስቼ ነው የምነግሮት ከነዚህ ጽሑፎች ተነስቼ ነው የምነግሮት እና እሱን እንዲያብራሩ እድሉን እየሰጠሁት ነው። ሁለቱም ብቻውን የሚል ሴንስ የለው። ባይዘወይ እኔ ጥሩ ነኝ ማለት አንቺ መጥፎ ነሽ ማለት አይደለም። ብሔርተኝነት መሰረታዊ እንትኑ የራስን ጥሩ ነገሮች መውደድ፣ ማክበር፣ ማጉላት ነው። ቢቻል ያ ነገር ሲገለጽ ሌሎችን እንዳያስከፋ ጥንቃቄ ቢደረግ መልካም ነው። እኔ የምማምንበት በሱ ነው። ግን እነዚህ ሁለቱ አገላለጾች ቅድም የተነጋገርንባቸው ነገሮች በመሰረታዊነት ፎልቲ ናቸው ወይም ስህተት ናቸው ብለሽ ግን ያስወነጅሉ አይደሉም ለማለት ነው። ተሻሽለው ቢገለጹ ኑሮ ቅድም እንደነገርኩሽ በግሌ ደስ ይለኝ ነበር። ማብራሪያ ስለሚፈልጉ ነው። እኔ ያው ይገባኛል። እነዚህ ጉዳዮች በግልጽ በፌስቡኮቻቸው የተቀመጡ ናቸው። በብሔር ጉዳይ ላይ በጣም ሴንስቲቭ ነገሮችን እየነካኩ ነው ይባላል። በሶሻል ሚዲያዎቻቸው ላይ የሚያደርጉት የሚያግባባን ነገር አይደለም፣ አንድነታችንን የሚያጠናክር ነገር አይደለም ትባላላችሁ። ምን ልትሰሩ ታስባላችሁ ወደፊት በዚህ ጉዳይ ላይ? በመሰረታዊነት ከሌላ ብሔሮች ጋር በሰላም ለመኖር የነበረውን ያንን ጥሩ ነገሩንም ይዞ ለመቀጠል ጠባጫሪ ነገሮችንም ላለማድረግ ምን ታደርጋላችሁ ወደፊት? እርሶስ ደግሞ እንደዚህ በዚህ መልኩ ሰዎች ተረድተውት ከሆነና በጣም ቅሬታ አሳድሮ ከሆነ ይቅርታ ይጠይቃሉ ወይ? ህዝብ እያዩት ስለሆነ ምንድን ነው ቤቲ፣ ፌስቡክ ላይ አንድ ትልቅ ቻሌንጅ ገጥሞናል። የገጠመን ቻሌንጅ ምንድን ነው? የአማራ በአማራነቱ እንዳይደራጅ የሚፈልጉና ያብንን መመስረት የሚያልተመቻቸው ሰዎች ሰፊ ዘመቻ ከፍተውብናል። ስም ማጥፋት ማለት ነው። አንደኛው መንገድ ያብንን የድርጅቱን ሎጎ ተጠቅሞ ግን አጌንስት አዘር ሲሆነ ሌሎቹን የሚተነኩስና ኢቨን እኛን የሚሳደባሉ የእኛን ሎጎ አድርገው ማለት ነው። የድርጅቱ አቋም ተደርጎ መወሰድ ያለበት የድርጅቱ ኦፊሻል ገጽ ላይ የወጡ ጽሑፎች ነው። ስቲል እነዛም ኮት ተደርገው ግለሰቦች የተናገሯቸውን ቢሆን ማለት ነው። እንደ አቋም ድርጅቱ የሚያወጣቸው የፖለቲካ ፕሮግራም፣ ድርጅቱ የሚያወጣቸው ማብራሪያዎች እና ድርጅቱ የሚያወጣቸው ሰነዶች ነው የድርጅት አቋም ተደርገው መወሰድ ያለባቸው።
ግን አንድ ግልጽ መደረግ ያለበት ነገር የአማራ ህዝብ ከሌሎች ጋር በመኖር በኩል ምንም ጥያቄ የሚነሳበት ህዝብ አይደለም። ሌሎችን ጠባጫሪ ተንኳሽ አይደለም። ጣም ጨዋ ጥሩ ህዝብ ነው። አጠቃላይ እንደ ህዝብ የአማራን ህዝብ ካየን ግን ደግሞ ዲሲፕሊን የሌላቸው ሌሎችን በመተንኮስ ወይ ሌሎችን እንትን በማለት ሌላም ነገር ሌላ የፖለቲካ ትርፍ እንትን የሚያደርጉ በበእርስ የሚጽፉ የተለያዩ ሰዎች ይኖራሉ ነው። እኛ ወጣቶችም ስለሆነ አንዳንዴ ልክ እንደ ተንኳሽ እንደ ሌሎቹን እንትን የማለት አይነት ነገር የሚሳለው ነገር ስተት ነው። ህዝባችን ውስጥ የሌለ ነገር እኛ ውስጥ ሊኖር አይችልም። የአማራ ህዝብ በረሽም የኢትዮጵያ ታሪክ ውስጥ ሌሎቹን ሳይተነኩስ አብሮ ተጋብቶ ተዋልዶ እንደ አማራ ከሌሎች ብሔሮች ጋር የሚጋባ ህዝብ የለም። በጣም ሰፊ ህዝባችን ከሌሎች ጋር ይጋባል። የሌሎችን ባህል አክብሮ የሚኖር ህዝብ ነው። ስለዚህ አጠቃላይ የእኛን ፓርቲ በሚገልጽ መንገድ ይህ ፌስቡክ ላይ የሚጻፍ የትንኮሳ እንትን የለም ብዬ መናገር ይችላል። እሺ፣ ወደ ራሱ ገጽ ደግሞ ሊሄድ እርሶ ራሱ በገጾት ላይ ያደርጉት እንዴት ተንኳሽ ነገር እንደሆነ ለማስቀመጥ ማለት ነው። እርሶ በኢድ በዓል ጊዜ ላይ በፌስቡክ ገጾት የጻፉት ለመላው የሙስሊም አማራ ወንድሞቼ እንኳን ለኢድ በዓል አደረሳችሁ ብለዋል። ይህ ነገር ደግሞ ሰፊውን የአማራ ህዝብ አይወክልም ይባላሉ። ምክንያቱም ኦቦ በቀለ ገርባ ይፈታ ብሎ የወጣ ህዝብ ነው የአማራ ህዝብ። እንደገና ደግሞ የኦሮሞ ደም የኔ ደም ነው ብሎ በአደባባይ ወጥቶ የተጋደለ ህዝብ ነው የአማራ ህዝብ። እርሶ ደግሞ ሙስሊም አማሮችን ብቻ እንኳን አደረሳችሁ ብለው በገጽት ላይ ጽፈዋል። እና ይሄ የአማራን ህዝብ ይወክላል ብሎ ያስባሉ እርሶ ቢወክሉት ድርጅት ስላለ ነው አሁንም የጠየቁበት? ለምንስ እንደዛ አደረጉ? የኦሮሞ ሙስሊምስ የደቡብ ሙስሊምስ ካለ ያ ገለጻ የአማራ ህዝብ ለሌሎች ያስተላለፈው መልእክት አይደለም። እኔ የአማራ ድርጅት ነው የምመራው። ስለዚህ ለድርጅታችን ሙስሊም አባላት ደጋፊዎች እና ለአማራ ህዝብ እንኳን አደረሳችሁ የሚል መልእክት ማስተላለፍ ችግር አለው ብዬ አላስብም። የፓርቲ ሊቀመንበር ነው እኮ ዶክተር የአማራ ብሔራዊ ንቅናቄ። አዎ፣ የሚመሩት አክቹዋሊ ከዛም በኋላ የጻፉት እንትን ነበረ። ቅርብ ጊዜ የተከበረው የሙስሊሞች በዓል ሌላ ኢድ ላይ ሬሰንትሊ ማለት ነው። ሆነ ብለው ነው እንደዛ የጻፉት? ለአማራ ሙስሊም ሆነ ብሎ ይመስል። ሌሎችን ለማግለል አስቤ አልነበረም። እንደ እውነት ለመናገር ምን አስበው ነው እንዲሁ የአማራነት አፊሌሽንን እና እንዴት እንዲሁ ሊጽፉ ይችላሉ? አማራ እንዳልኩት የፓርቲ ሊቀመንበር ነው። እያንዳንዱ ፊደል ያስጠይቆታል። እያንዳንዱ ፊደል ትንኮሳን ያነሳል። እያንዳንዱ ፊደል ሀዘንን ያመጣል፣ ቅሬታን ያመጣል። ለምንድን ነው እንደዚሁ የጻፉት? ግን አንድ የኦሮሞ መሪ ለኦሮሞ ወገኖቼ እንኳን አደረሳችሁ ወይ እንኳን ደስ አላችሁ ወይ እንደዚህ አይነት ቢል ሌሎቹን ያስከፋል የሚል ኢሰንስ የለኝም። እኔ አንደርስታንዲንግ የለኝም። እኔ እንደ መሪ ህዝብ ይከፋል ብዬ አስባለሁ። እኔ ምናልባት አሁን ሚዲያ ላይ ነኝ፣ ራሴን እዚህ ጋር ማምጣት አልችልም። ግን አንድ እንግዳ ነበረኝ ባለፈው ጊዜ ላይ፣ ወይዘሮ ማዛ ትባላለች፣ የህግ ባለሙያ ናት። እና የፖለቲካ ተናጋሪዎች ሲናገሩ አሁን ላይ በጣም እያስከፉኝ ያሉት አለች እሷ፣ ውድ ወንድሞቼ ነው የሚሉት አለች። ሰዎቹ ምናልባት እሱን አስበዋል እሱን አላሰቡም፣ ሌላ ጉዳይ ነው። ውድ ወንድሞቼ ውስጥ ግን ሴቶች ስለማይጠቃለሉ እሷ ቅሬታ አድሮባታል። እርሶ ደግሞ የፓርቲ ሊቀመንበር ነዎት። ማንም ኦሮሞም ሆነ የትግራይም ሊቀመንበር ሆነ የሚሸፍነው ነገር አለ፣ የሚወክለው ነገር አለ። ስለዚህ ሙስሊም አማራ ብለዋል። ያ ብያለሁ እኮ እያልሁ ያስተላለፉበት መልእክት ግን የአማራ ድርጅት መሪ ስለሆን አማራዎችን ስፔሲፊካሊ አድረስ ለማድረግ ነው። አይ ቲንክ በዚህ የሚከፋ ካለ በጣም አዝናለሁ። ለወደፊት ይህን አስተካክላለሁ። ባለፈው የተከፋ ካለ ይቅርታ ጠይቃለሁ። ችግር የለውም። ባይዘወይ እኔ እንደ መሪም ድርጅታችን አብንም አዲስ ድርጅት ነው። ስታቴት የሚሰራበት ካለ እንደ ሌሎች የፖለቲካ ድርጅቶች ይቅርታ ለመጠየቅ ሻያ ነው። ስለዚህ በዚህ አጋጣሚ
ከአማራ ውጭ ያሉ ሌሎች ሙስሊሞች ፊል አርገው ከሆነ በዚህ ያን ይቅርታብል ደስታ ይስማኛል። ከዛ በኋላ በነበረው እንት እንግዲህ የተወሰኑ ሰዎች ይሄንም ኮሜንት አርገው ይስለነበር አማራዎች ሌሎች ኢትዮጵያን ወገኖችም እንኳን አደረሳችሁ ይሄ ሙስሊሞችን አድሬስ አድርጋለሁ ያንን ጥንቃቄ እንደሚፈልግም ተረድቼበታለሁ። እስቲ ህልሙን ይንገሩኝ። አብን ህልሙን ሊደርስበት ያሰበውን ጎሉን እርሶን በጣም ወጣቱ ውስጥን ሰፊና እየተቀጣጠለ በፍጥነት እንደሚሄድ ፓርቲ በርደኑ እንዴት ይገልጹታል? ምን ሸክም አለቦት? እንደገና ህዝቡስ በምን እንዲረዳው ይፈልጋሉ? ያብን ህልም የአማራ ህዝብ በአማራነቱ ማይጠቃባት ኢትዮጵያን ማየት፣ ኢትዮጵያ ውስጥ መብቱ ጥቅሙ ፍላጎቶቹ ተከብረውለት አማራ በወርዱና በቁመናው ልክ በመልማት ጸጋው ልክ የሚጠቀምበት አገር ማየት ነው ህልማችን። ድርጅታችን በዚህ 3 ወር ውስጥ 13 ትልቅ ህዝባዊ ስብሰባዎችን አካሂዷል። ወደ 60 የሚሆኑ ማስተባበሪያ ጽህፈት ቤቶችን ከፍቷል። ከ150 እስከ 200 ሺህ አካባቢ የሚደርስ ኤግዛክት ፊገሩ የለኝም፣ ግን ያን አይነት ኢስቲሜት አለ። በየቀኑ እየተመዘገበ ስለሆነ ያን ያህል አባል አፍርቷል። ሚሊዮንስ ደጋፊዎችን አፍርቷል። ትልቅ በሀገር ውስጥም በውጭም ጥሩ ድጋፍ ነው ያለን። ጫናው ከባድ ነው። ምናልባት ባለፉት 6 ወራት ውስጥ ያረፉበትን ቀን አላስታውሰው። የሀገራችን ፖለቲካም በጣም ተለዋዋጭ ስለሆነ በዚህ ተለዋዋጭ የሀገራችን ፖለቲካም አማራ ህዝብ ያልተደራጀና የተበተነ ስለሆነ ለጥቃትም የተጋለጠ ስለሆነ እንቅልፍ ይነሳኛል። እሱ ነገር ትልቅ ስራ፣ ትልቅ ኢነርጂ፣ ትልቅ ገት የሚፈልግ ኃላፊነት እንደሆነ ይሰማኛል። ለዛ ደግሞ ራሴን እንደድለኛ ቆጥራለሁ ለህዝቤ ይህንን አመራር እድል ማግኘቴ። ከነጫናው በጸጋ ነው የተቀበልሁት። በዚህ የሚደርስ ጫና አላማረውም። በጣም መደሰኝነት ነው የተቀበልሁት። ስራው ግን ትልቅ ስራ፣ ትልቅ ኃላፊነት እንደሆነ ይሰማኛል። ስንት አመቶት ነው? እድሜው ስንት? 37 ከግንቦት ሰባት ጋር የገባችሁበት ሰጥ አገባ ምንድን ነው የሚለው ብዙ ሰው ማወቅ ይፈልጋል። ምክንያቱም አብን አሁን ላይ ጠላቱ ወይም የነበረውን የወያኔ አገዛዝን ትቶ ጠላት ያደረገው ግንቦት ሰባት ነው ትባላላችሁ። ሰጥ አገባው ምድር ቅድም እንደተናገርሁት አብን ድርጅትም ህዝብም ጠላቴ ብሎ የሚለው ቡድን የለውም። ግንቦት ሰባት ጠላታችን አይደለም ይመስለኛል። እኔ ስረዳው የህብረ ብሔራዊ ድርጅቶች የድጋፍ ካልሆነ የድጋፍ ለምንድን ነው ያጥላላችሁት? ማጥላላት ማለት ነው። የተለያዩ ቅስቀሳዎችን አድርጋችኋል። ፌስቡክ ላይ የእኛን ሎጎ አድርጎ የሚጽፈው ሰው ሁሉ የእኛ አባል አይደለም፣ እኛንም አይወክልም። ግንቦት ሰባት ድርጅት ስለሆነ አብን እንደሚተቸው ሁሉ የተለያዩ ጥያቄዎች ሊነሱበት ይችላሉ፣ ሊተች ይችላል። እሱን መለሳለሁ። እንደ አብን ግን ግንቦት ሰባትን ጠላቴ ነው ብሎ አልተነሳም። ማጥላላቶችን አርጓል። ማጥላላትም አላደረግንም። ይልቁንም ምናልባት የግንቦት ሰባት ደጋፊዎች አብን ላይ ሰፊ የማጥላላት ግንቦት ሰባት ብቻ ሳይሆን የህወሀት ደጋፊዎችም አንዳንዶቹ ሚሊታንት ግሩፕ ነው ይሉናል፣ አንዳንዶቹ ጸረ ኢትዮጵያ ነው፣ ጸረ አንድነት ነው ይሉናል። ኢትዮጵያዊነት በደማችን ውስጥ አለ። ጸረ ኢትዮጵያዊ አቋም ሊኖረን አይችልም። እሱ አስቂኝ ነው። መሰረታዊ ምክንያቱም ይመስለኝ ለዚህ ፌስቡክ ላይ ለተፈጠረው ጩኸት በህብረ ብሔራዊ ድርጅቶች አብን ላይ ስጋት ያላቸው ይመስለኛል። ምክንያቱም ዋነኛ የድጋፍ መሰረታቸው የአማራ ህዝብ ስለሆነ የአማራ ህዝብ ደግሞ በአማራነቱ ከቆመ እነዚህ ድርጅቶች መቆሚያ የላቸውም፣ መሰረታዊ ድጋፋቸውን እናጣለን የሚል ስጋት ያላቸው ይመስለኛል። በዛ ምክንያት አብን ላይ የተለያዩ ቅስቀሳዎች አመራሮቹ የግንቦት ሰባት አመራሮችም ጭምር አቶ አንዳርጋቸው ባህር ዳር ስቴዲየም ላይ ቅርብ ጊዜ ያደረጉት ንግግር፣ አቶ ኤፍሬም ማዴቡም ያደረጉት ንግግር ክሊርሊ የአማራን በአማራነቱ መደራጀት ዲናውንስ አድርገዋል፣ አውግዘዋል። እሱ ስህተት ነው። ሌሎች በብሔር ሲደራጁ ተፈቅዶ
አማራ በብሔሬ ተደራጀ ጥቅሜን መብቴን ፍላጎቴን ላስከብር ሲባል ማውገስ ስህተት ነው። ህዝባችን ከፈለገው የህዝባችን ፍላጎት ማክበር መቻል ያስፈልጋል። ወደፊት ማን የተሻለ ድጋፍ ያገኛል፣ ማን በህዝባችን ዘንድ ተመራጭ ሆኗል የሚለውን ወደፊት ምርጫ መመጦ ክርክሮችን ተደርጎ ህዝባችን የሚሰጠውን ድምፅ ማየት ያስፈልገናል። እኛ ግን እናስተምራለን። አማራ ብቻውን በኢትዮጵያዊነት አሰላለፍ ቁሞ ብልጫ እንዲወሰድበት አንፈልግም። እሺ ዶክተር፣ ለእርሶም ለፓርቲዎትም መልካም እድል እመኛለሁ። እዚህ ድረስ በታው ቃለ መጠይቁን ስለሰጠኝ በተመልካቾች ስም በጣም አመሰግናለሁ። መልካም እድል ስርስትልኝ። እሺ ተመልካቾች፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ። የተከበራችሁ የዛሃበሻ ቤተሰቦች፣ የዕለተ ረቡዕ ዜናዎችን ይዤ ቀርብ ያለው ከዜናዎቹ ጋር ሄኖክ አለማየሁ ነኝ። አብረን እንቆይ።